በቀን 06 ሁለተኛ ወር 2016 ማክሰኞ ምሽት መነሻቸውን ባህር ዳር ከተማ አድርገው መዳረሻቸውን ደግሞ ዲላ ከተማ ያደረጉ በህገወጥ መንገድ የጦር መሳሪያን ሲያዘዋውሩ የነበሩ ተጠርጣሪዎች በቁጥጥር ስር ስለመዋላቸው የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየ ጢሞቴዎስ አስታውቀዋል 5ምሳ ቱርክ ሰራሽ ሽጉጦችን 10 ሺህ ተተኳሽ ጥይቶችን የሰሌዳ ቁጥሩ ኮድ 289763 አዲስ አበባ በሆነ የቤት መኪ መኪና በስውር ጭነው ወደ ዲላ ከተማ ሲያዘዋውሩ ሐዋሳ ከተማ መግቢያ ላይ በቁጥጥር ስር ስለመዋላቸው የቢሮ ኃላፊ አስታውቀዋል ከወንጀሉ ጋር በተያያዘ ሶስት ተጠርጣሪዎችም በሕግ ቁጥጥር ስር ስለመዋላቸው ጠቁመዋል የመኪናውን አካል ሞዲፊኬሽን በመስራት ለሰው ልጅ ግልጽ በማይሆን መልኩ በማስመሰል ከባህር ዳር መዳረሻቸውን ድላ በማድረግ ድላ ካደረሱ በኋላ ደግሞ ለጸረ ሰላም ኃይል ለማቃበል በቁጥር 1 ስ የተለያዩ ጥይቶችን እና የቱርክ ስሪት ሽጉጦችን ይይዞ ሲንቀሳቀሱ በተደረገው ድንገተኛ ፍተሻ ሳይሆን በእውቀት ላይ የተመሰረተ ከብሔራዊ መረጃ ደህንነት አገልግሎት ጋር በመተባበር በተሰራው ስራ በህግ ቁጥጥር ስር አውለናል የዜጎችን ሰላምና ደህንነት ማስጠበቅ የጦር መሳሪያ ዘውር ወንጀልን ለመከላከል መንግስት ከፍተኛ ትኩረት ሰጥቶ እየሰራ ስለመሆኑ የገለጹት የቢሮ ኃላፊ የጦር መሳሪያ አዘዋዋሪዎቹን ተከታትሎ በቁጥጥር ስር የመዋሉ ስራ በቅንጅት ስለመሰራቱ ጠቁመዋል እነዚህ ግለሰቦች ለሌላው ጥይት እያቃበሉ እነዚህ ገንዘብ እየወሰዱ የህዝባችን ደም ያፋስሱ በየቦታ እንዳሉ መንግስት ይረዳል ከዚህ ጋር ተያይዞ የሀገሪቱ መንግስትም ከፍተኛ ትኩረት ሰጥቶ በተለይ በጦር መሳሪያና የዜጎችን ሰላምና ነፃነት በምነሱ ጉዳዮች ላይ ልዩ ትኩረት ሰጥቶ እየሰራ መሆኑ ይታወቃል በክልላችንም ለእንደዚህ አይነት ጉዳዮች የምንሰጠው ትርጉም የተለየ በመሆኑ ህዝባችን ከእኛ ጋር በመሆን በእንደዚህ አይነት አፍራሽ ድርጊቶች ላይ የተሰማሩ ግለሰቦችን ጥቁማ በመስጠት ከጎናችን እንዲቆም እሬን አስተላልፋለሁ። ከጉምሩክ ቅርንጫፍ ጋርም ከበረሃ መረጃና ደህንነት ከሀገር መከላከያም ከፌደራል ፖሊስ ጋርም በጥሚር የሚሰሩ ስራዎች አሉ እነዚህ ስራዎች በክልላችን ደረጃ በርካታ ውጤቶችን አምጥቷል የጸጥታ ኃይሉ የህዝቡን ሰላምና ድህንነት ለማስጠበቅ ህብረተሰቡን ያሳተፉ የወንጀል መከላከል ስራዎችን 24 ሰዓት እየሰራ ስለመሆኑም አቶ አለማየው ጢሞቴዎስ አመላክተዋል የእንደዚህ አይነት አፍራሽ ስራዎች የሚሰሩ አካላት ለጊዜው የተሰወሩ ብመስላቸውና አንድ ሁለት ዙር ማለፍ እድል ሊያጋጥማቸው ይችላል ግን መንግስት ከመንግስት ማምለጥ እንደማይችሉ ለማሳሰብ ወዳለው ህብረተሰባችን በማንኛውም ጊዜ በተለያየ ቦታ ከእኛ ጋር በቅርበት ይሰራል ከእኛ ጋር በቅርበት በመስራቱ በተነሳ የሚታዩ አጠራጣሪ ሁኔታዎችን ደግሞ ቶሎ ለጸጥታ አካሉ የማሳወቅ ሁኔታውን በምናይበት ጊዜ ከጊዜ ወደ ጊዜ እየጨመረ እየመጣ መሆኑን ይህ ደግሞ ለሰላማችን ለዘላቂ ሰላም ግንባታ ዋስትና እንደሆነ ህዝባችን የተረዳበት አግባብ ጥሩ ነው ሰላም የሁሉም ነገር መሰረት ነው ያሉት የቢሮ ኃላፊ ሰላምን የመጠበቁ ኃላፊነት የሁሉንም ዜጋ የጋራ ትብብር ይጠይቃል ብለዋል ሰላም ከምንም በላይ ነው ዛሬ ለአመፅ የሚቀሰቅስም ለሌላ የሚቀሰቅስም መስሎት ካልሆነ በስተቀር ሰላም ከደፈረሰ ሁላችንም የዛ ሰለባ መሆናችን ስለማይቀር ሰላማችንን መጠበቅ የህዝቦችን አንድነት መጠበቅ ህብረ ብሔራዊነታችንን ማጠናከር ሀገራዊ አንድነታችንን መገንባት ለኢትዮጵያዊ ዜጋ በሙሉ አማራጭ ለለ ጉዳይ መሆኑን ማሳሰብ ወዳለሁ